አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እንግዲህ ኢና ሊላሂ ወኢና ኢለይሂ ራጂዑን እንላለን። እኛ ያላህ ነን፣ ወደ አላህም ተመላሾች ነን። ይህንን ቪዲዮ ስለጥፍላችሁ ከኡስታዝ ካሚል ሸምሱ ወይንም ደግሞ ኡስታዝ አቡበከር አህመድ የተለቀቀ ቪዲዮ ነው። በቅርቡ የሚያውቁት ኡስታዝ ካሚል ሸምሱ ምን ይላል በፔጁ ላይ ጽፎ የለጠፈው፣ ኮሮና ቀልድ አያውቅም ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን ይላል። በኮሮና ቫይረስ ወይንም ኮቪድ-19 ምክንያት የሞቱት ወንድማችን ወይንም ወንድሜ ወይንም አባት ይላል ልዩ ቀብሩን ለኮሮና ብሎ የተዘጋጀውን ቀብር ቦታ ሄጄ ለመታደም እድሉን አግኝቼ ነበረ። ይህ የሞቱት ሰዎች ከኤሌመንተሪ ጀምሮ እስከ ሀይ ስኩል ድረስ አብረን የተማርን ከዛ በኋላም በድምጻችን ይሰማ ትግል ጊዜ አብረን የለፋንና ለሙስሊሙ ትግል በጣም ትልቅ አስተዋጽኦ ያሳለፈ ሰው ነበር፣ አላህ በጀነት ያስደስተው ይላል ጽሁፉ። ከዛ በኋላ ደግሞ የቀብር ስነ ስርዓቱ ለክርስቲያኑም ለሙስሊሙም የተለየ ሆኖ ድሮ ከሚቀበሩበት ቦታ የተለየ ቦታ ኮሮና የያዛቸውና በኮቪድ-19 የተያዙ የሞቱ ሰዎች የሚቀበሩት ለየት ያለ ቦታ ነው። 20 ሰዎች አንሞላም ይላል ኡስታዝ ካሚል ሸምሱ። ለቀብር የሄድን ሰዎች 20 ሰዎች አንሞላም። 20 ሰዎቹን በጣም ተራርቀን ጀናዛው ከመኪናው ሳይወጣ በርቀት እንደዛ ማድረግ ያለብን አድርገን ሰላተል ጀናዛ ሰግደንበታል ይላል። በዚህ አጋጣሚ ደግሞ መንግስትን ለማመስገን እፈልጋለሁ ይላል። እሱ ምንድን ነው እንደዚህ ለያይቶ ለሙስሊሙም ለብቻ ተደርጎ ይሄንን እድል ውጭ ሀገር የሞቱ ሰዎች ላያገኙ ይችላሉ እና ለሙስሊሙም ልክ እንደ ባህላቸው ወይንም ደግሞ እንደ እምነታቸው እንደሚፈቅደው ተደርጎ ለየት ያለ ቦታ፣ ክርስቲያኑም እንደዛው ለየት ያለ ቦታ እንዲቀበር ተደርጓል። በጣም የሚያሳዝነው እና ልብ የሚነካው ነገር እንግዲህ ጊዜውም ረመዳን ነው። ቤተሰብ መጥቶ መቅበር አይችልም። የተለያዩ ነገሮች በተደራራቢ ሆነዋል። አላህ ይጠብቀን። በዱአ በርቱ። ወደ ክፍለ ሀገርም ከኢትዮጵያም ከትላልቅ ከተሞች ወደ ገጠር ቦታም እየገባ ነው፣ እየተስፋፋ ነው እና ለቤተሰቦቻችሁ እየደወላችሁ ኢንፎርሜሽን መስጠታችሁን እንዳትረሱ። ለጥንቃቄ ያህል የቻሉትን እንዲያደርጉ እንትናችንን እንወጣ፣ ድርሻችንን እንወጣ የሚል መልእክት አስተላልፈዋል። በጣም በቅርቡ የሚያውቀው የኡስታዝ ካሚል ሸምሱ ወዳጅና የሚተዋወቁ ሰው ነበሩ። አላህ በጀነት እንዲያስደስታቸው ሁላችሁም ዱዓችሁን ማድረግ አትርሱ። በጣም አስፈሪና ዘግናኝ በሽታ ነው። ይሄ በሽታ እንደ ቀላል ልናየው አይገባም። ስለዚህ ዱዓ አድርጉ። ይህንን ይመስላል ቀብሩ። ቪዲዮ የተወሰደው ከኡስታዝ ካሚል ሸምሱ ፔጅ ነው። እንደዛውም ከአህመድ ዲን ከኡስታዝ አቡበከር አህመድ ነው። ግን በአቅራቢያው የሚያውቁና በደንብ አብረው የሚተዋወቁት ከኡስታዝ ካሚል ሸምሱ ጋር ነው። አላህ በጀነት ያስደስተው። በዱዓቸው አትርሱት። የቀብር ስነ ስርዓቱ ይህንን ይመስላል። እስከ መጨረሻ በመከታተል ዱዓ እንድታደርጉ በአክብሮት እንጠይቃችኋለን። ረመዳናችንን አላህ ይቀበለን እያልኩኝ በዚህ ላይ ያያችኋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እስከ መጨረሻው ተከታተሉት። ባይ ሻዲ ቻንስተዋል እንቀበለዋለን። ሲሳይ
ሲፈር እንቀበለዋለን። ሲፈር